ይህ አዋዜ ነው። ናይ ሰሜናዊት ጽብቅቲ አስመሪና የቀይ ባህር እንቁ ሸብረብ ከንበል ዘንፈል ብለው በየመንገዱ ዳር የሚታዩ ዘንባባዎችና የሰሜናዊ ቆነጃክት ሹርባ አንጻራዊ ውበት ባለቀንም ባይሆን እንኳ ስሜት ይቀሰቅሳሉ፣ ይኮለኮላሉ። ከዘንባባና ከሰሜናዊ ቆነጃጅት ሹሩባ ጥላ ስር ለአንድ አፍታም ቢሆን አረፍ ጋደም በማለት እንደ ኩል ከጠራ ሰማይ ላይ የምታበራውን ሰሜናዊ ኮከብ በጠፍ ጨረቃ በፎይታ መመልከት ምንኛ ደስ ይል ይሆን። ሰላም ናፈቀኝ። ጦርነት በሕይወትና በቁስ ላይ እንደሚያስከትለው ጥፋት በዓለም ላይ የሚያስጠላኝ ነገር ያለ አይመስለኝም። የሰው ልጅ በመካከሉ የሚፈጠሩ ልዩነቶችን በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፍቀኝ። ለምንድን ነው የሰው ልጅ በሰላም የማይኖረው? ያለ ጦርነትም ሕይወት አጭር ናት። ከዛሬ 35 እና 36 ዓመት ገደማ በፊት ታላቁ ኢትዮጵያዊ ደራሲ በዓሉ ግርማ ሕይወቱን በከፈለበት ሚስጥራዊ መጽሐፉ ኦሮማይ ገጽ 26 ላይ ያቀረበው የነፍሱ ጥያቄ ነበረ። የሰው ልጅ በመካከሉ የሚፈጠሩ ልዩነቶችን በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፍቀኝ። ለምንድን ነው የሰው ልጅ በሰላም የማይኖረው? ያለ ጦርነትም ሕይወት አጭር ናት ነበር ያለው። ይህ ጥያቄ በ1970ዎቹ የመጀመሪያዎቹ አጋማሽ ውስጥ የተነሳ ከ35 ዓመታት በላይ ዕድሜ ያለው መሆኑን ልብ በሉ። የኢሊባቡር ጎሬ ከተማ ፍሬ ብሔራዊ የኢትዮጵያ ስነ ጽሑፍ ጀግና በዓሉ ግርማ ለጦር ፕሮፓጋንዳ ሥራ ወደ አስመራ ተልኮ ሳለ ጦርነትና የጦርነትን መፍትሄነት የተጸየፈበትና ሰላምን ችግሮችን በሰላም ለምን አይፈቱም ብሎ ሐሳቡን በድፍረት ያሰፈረበት ዘመን የቀዝቃዛው ጦርነት ዘመን መሆኑ ሲታወስ የደራሲውን ሞራላዊና ምናባዊ ከፍታ ፍንትው አድርጎ የሚያሳይ ነው። ታሸንፋለህ ወይ ትሸንፋለህ? በመካከሉ የእርቅና የፍቅር የሚባል መንገድ አልነበረም። በቀዝቃዛው ጦርነት ዘመን ርዕዮተ ዓለማዊ ግረት፣ ልዕለ ሰው፣ ሱፐር ሂውማን ካድሬነት ዋነኛ ሚና ተጫዋች ነበረ። የሰው ልጅ ሕይወት ለርዕዮተ ዓለም ቀኖና ግብር ጭዳ የሚደረግበት ወቅት ነበረ። በዛ መሃል በጦር ፕሮፓጋንዲስትነት ኃላፊነት ተልኮ በዛ የጦር ፕሮፓጋንዳ አራማጅነት አጸያፊ ሥራ መሃል የራስን የነፍስና የሕሊናን ጥያቄ አንስቶ በይፋ መጻፍ በራስ ላይ የሞት ፍርድ ማሳረፍ ያክል ነበረ የሆነው። ሚያ ነው ያንን ያደረገው በዓሉ። ሰላምም ከጦርነት ያላነሰ መስዋዕትነት እንደሚከፈልበት በተግባር ያሳየ ነው። በጦርነት የምትከፍለው መስዋዕትነት መግደልንም ያጠቃልላል። ለሰላም የምትከፍለው መስዋዕትነት መሞትን ብቻ ነው፣ ተልኮ ማዳን። በዓሉ በጦር ፕሮፓጋንዲስትነት ለቀይ ኮከብ ዘመቻ ተልኮ አስመራ እንደገባ ያነሳውን የህሊና ጥያቄ ትንሽ እንመለስበት። ከዛሬው የጠቅላይ ሚኒስትር ዶክተር አብይ አህመድ የአስመራ ጉብኝት ጋር ልታገናዝቦት ሞክሩ። የኢትዮጵያውያን ሁሌም ከልባቸው ያለምንም ልዩ ጥቅም ወይም አልቴሪየር ሞቲቭ ኤርትራውያን ወንድሞቻቸውን፣ ዘመዶቻቸውን ከልብ አፍቅረዋል፣ ወደዋል።
አስመራዎች ኤርትራውያኑም ዛሬ በአደባባይ እንዳየነው እንደዚሁ ኢትዮጵያውያን ወንድሞቻቸውን ይወዳሉ። ለማንኛውም አለ በዓሉ ግርማ በዛ ጽሑፍ፣ ለማንኛውም ነገር አስመራ ዮሐንስ አራተኛ አውሮፕላን ማረፊያ ከደረስኩበት ደቂቃ ጀምሮ ጊዜ አላጠፋሁም። ብሔራዊና አብዮታዊ ተልኳችን ሁለት ስለት ያለው ነበረ። በአንድ ፊት ውጊያ፣ በሌላ በኩል ሁለንተናዊ የኢኮኖሚ ግንባታ አንድ ላይ ማካሄድ። በተለይ የኔ ተልኮ ደግሞ ከዚህም ትንሽ ላቅ ያለ ነበረ። የኔ ተግባር ስነ ልቦናዊ ጦርነት ማካሄድና ማፋፋም ነበረ። እኔ እስከማውቀው ድረስ መቼም ከስነ ልቦናዊ ጦርነት የበለጠ ውስብስብና አስቸጋሪ ነገር ያለ አይመስለኝም። ዓላማው ምን በጎና ሐቀኛ ቢሆን፣ ምኞቱ ምን ቢልቅ፣ የሰው ልጅና አእምሮና ልብ በአንዴ ለማዘዝ አይቻልም። ጊዜ ይወስዳል፣ ከፍተኛ ትግል ይጠይቃል። የሰውን አእምሮና ልብ በቀላሉ ለማዘዝ ቢቻልማ ኖሮ መቼ ጦርነት ይኖር ነበር? የሰው ልጅ ወደፊት ጦርነት ድሉና ሽንፈቱ እዚህ ላይ መሆን አለበት፣ በሰው ልጅ አእምሮ ውስጥ። አንድ አእምሮ፣ አንድ ልብ፣ ዘላለማዊ ሰላም። ልብ አድርጎ ጦርነት የማይካሄድበት የዓለም አካባቢ የለም። ሁሉም ቦታ ጦርነት። የዓለም መገናኛ ዘዴዎች ሆይ ተባብሩ፣ ለሰው ልጅ ትብብርና ሰላም ዘብ ቁሙ። ያለ ቅጥፈት የሚቀርባችሁ ነገር የለም ይላል። ሻንጣይን ወርውሬ ከክፍሌ ወጣሁ። በሰላም የሰላም ዘንባባ የተሰኘ የቴሌቪዥን ፕሮግራም ለመስራት ለምን እንደሆነ እንጃ፣ የአስመራ ዘንባባዎችን ባየ ቁጥር የሰላምና የፍቅር ስሜት ይቀሰቀስብኛል ይላል ጽሑፎ። ዛሬ መላ ኢትዮጵያውያን በተለይም ከኤርትራ ነጻነት በኋላ የተወለዱ ወይም ከኤርትራ ነጻነት ትንሽ ቀደም ብለው የተወለዱ ወጣት ኢትዮጵያውያን በሚሊዮን የሚቆጠሩ አስመራን ከትህትና ከፍቅር አቀባበሏ ጋር በአደባባይ ተገልጣ ለመጀመሪያ ጊዜ አዩዋት፣ ዘንባባዎቿን ማስተዋልሁ። አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለ ጥርጥር የበዓሉ ግርማ በመስዋዕትነት የተረጋገጠ የሰላምና የፍቅር ዘማሪነት ተማሪ ነበሩ። በዓሉ ኦሮማይን ሲጽፍና ሲያሳትም አብይ ጅማ አጋሮ አቅራቢያ በምትገኘው በሻሻ ከተማ ውስጥ ገና የአምስት ወይም የስድስት ዓመት ታዳጊ ሕፃን ቢሆኑ ነበረ። አሁን ከምናውቀው በወታደራዊና በሳይበር ሳይንስ ጭምር የታሸ የሰላምና የእርቅ ዶክትሬት ምሩቅነታቸውና እነዚህን ሁሉ በአንድ መግለጽ ያስቻላቸው ፖለቲካዊ ራዕይ የሥነ ጽሑፍ ነፍሳቸው ነው። አብይ የሥነ ጽሑፍ ሰው ናቸው። በይፋ ያላረጋገጡት ነገር ግን በብዕር ስም የጻፉት መጽሐፍ እንዳላቸው በሰፊው ይነገራል። በሰፊው የኤርትራ የልኡካን ቡድንን ባለፈው የኤርትራ የልኡካን ቡድንን በቤተ መንግስታቸው ራት ጋብዘው ወይም በጋበዙበት ምሽት አርቲስቶችም ነበሩ። ሶስት ማዕዘን የተሰኘውን ፊልም ከፕሮዲውሰሩ አርቲስት ቴዎድሮስ ተሾመ ጋር አብረው መጻፋቸውን በይፋ አሳውቀዋል። በቅርቡም ከአርቲስቶችና የሥነ ጽሑፍ ሰዎች ጋር በቤተ መንግስታቸው በጠሩት ጉባኤ ከአዲስ አለማየሁ እስከ ጸጋዬ ገብረ መድኅን ካገኘው እንግዳ እስከ ሜትር አርቲስት አፈወርቅ ተክሌ ድረስ እያነሱ የጠለቀ ማብራሪያና ውይይት ሲያካሄዱ ተመልክተናል። ያለ ጥርጥር አብይ በዓሉንም በጥልቅ አንብበዋል። የኤርትራው ፕሬዝደንት አቶ ኢሳያስ አፈወርቂ በቤተ መንግስታቸው ባደረጉላቸው የራትና የመዝናኛ ምሽት ላይ ጠቅላይ ሚኒስትር አብይ ሲናገሩ ሚሳኤል፣ ታንክ፣ ካላሽንኮቭ፣ ብሬን የሰው አካል መማረክ ይችላል፣ የሰው ልብ ግን መማረክ አይቻለውም አሉ። ጭብጨባው እያስተጋባ ህዝብታት ኢትዮጵያን ኤርትራን ሰላም እንተፈጥሮም እንተሃብሮምን ዞባና ቀርኒ አፍሪካ
ናይ ሰላምን ልምዓትን ዞባ ክኸውን እዩ። ዝተበታተኑ ኣብ ስደትን ውርደትን ዘለዉ ህዝብታትና ናብ ሃገሮም ብክብሪ ክምለሱ እዮም። ዜጋታትና ከም ኣቃሕ ኣይክሽየቱን ኣይክለወጡን እዮም። ዜጋታት ኢትዮጵያን ኤርትራን ጥራሕ ዘይኮነስ ዜጋታት ቀርኒ ኣፍሪካ ኣብዚ ክዶ ክኸብሩን ብምድሪ ባዳን ባህርን ዘይኮነስ ብመንገዲ ኣየር ናብ ዝደለዮ ሃገር ብክብሪ ክኸዱን ብክብሪ ድማ ክምለሱን እዮም። ዛሬ ኣስመራ ብመገኘቴ ወንድሜ ክቡር ፕሬዚዳንት ኢሳያስ ኣፈወርቂ ላደረጉልኝ ግብዣ የኤርትራ ህዝብ ላሳየን ወደር የሌለው ፍቅር በሙሉ ልብ በከፍተኛ ክብር ላመሰግን እፈልጋለሁ። ዛሬ የኤርትራ ህዝብ በተለይም የአስመራ ከተማ ህዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። ሚሳኤል፣ ታንክ፣ ክላሽንኮቭ፣ ብሬን የሰው አካል መማረክ ይችላል፣ የሰው ልብ ግን መማረክ አይችልም። የሰው ልብ መማረክ የሚችለው ብዙ ወጪ የማይጠይቀው ራሽያ መሄድ፣ ቻይና መሄድ የማይጠይቀው በተፈጥሮ የተሰጠን ፍቅር ነው። ዛሬ በአስመራ ያየነው ፍቅር ለእኛ ስንቅ ነው። በመጽሐፍ፣ በፊልም፣ በዘፈን የአስመራ ህዝብ የፍቅር ህዝብ እንደሆነ ስንሰማ የኖርነውን ከምንጠብቀው በላይ ላሳየን የአስመራ ህዝብ ከፍ ያለ ምስጋናና አክብሮት ላሰማ እፈልጋለሁ። ከእንግዲህ በኋላ ለኢትዮጵያውያንና ለኤርትራውያን ጦርነት አይበጅም፣ አያስፈልግም። ለኢትዮጵያውያንና ኤርትራውያን የሚያስፈልገው ያላቸው ሊገዙት ሩቅ ምስራቅ የማያስኬዳቸው በልባቸው በተፈጥሮ የሰነቁት ፍቅር ብቻ ነው። ፍቅር ካለ፣ ይቅርታ ካለ የማንሻገረው ምንም ነገር እንደሌለ በተግባር አይተናል። ዛሬ የኤርትራ ህዝብ ከሀያ ዓመት በፊት ባጋጠመው ግጭት ህይወታቸውን ላጡ አካላቸው ለጎደለ ኤርትራውያን የተሰማኝን ጥልቅ ሐዘን ለቤተሰቦቻቸው ማድረስ እፈልጋለሁ። ከእንግዲህ በኋላ ያንን ጦርነት አናወሳም። ከእንግዲህ በኋላ ያለንን እምቅ አቅም፣ የልማት አቅም፣ የሰላም አቅም እየተናገር ሁለቱን ህዝቦች በፍጥነት ሰርተን በመካስ በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። አልፎ አልፎ ኤርትራን በሚመለከት በተለያየ መድረክ ስናገር ከሰማችሁ ዛሬ ኦፊሻሊ ክቡር ፕሬዚዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ። አሁን መልእክቴ እንደመር፣ ከተደመር ከሁሉ መላቅ እንችላለን። በምስራቅ አፍሪካ ሰፊ እድል አለ። የሚያስደንቅ ወንድማማች ህዝቦች አሉ። ጥላቻን ረስተን በፍቅር እንደመር። በዚሁ አጋጣሚ ለኤርትራ ህዝብ መናገር የምፈልገው ምናልባት ፖለቲከኞች፣ አክቲቪስቶች፣ የሚደመጡ ሰዎች ስለ ሁለቱ ህዝቦች ግንኙነት ሲናገሩ ሊያሳስቱ ስለሚችሉ የትግራይ ህዝብ፣ የአፋር ህዝብ ከምንም በላይ ለእናንተ
ፍቅርና አክብሮት ያለው ከእናንተ ጋር መስራትና ማደግ የሚፈልግ ከእናንተ ጋር መልካም ጉርብትናን በከፍተኛ ናፍቆት የሚጠባበቅ በፍጹም ጥላቻ የሌለው የጥላቻ አጀንዳ የማያራምድ መሆኑን አውቃችሁ ከወንድም የትግራይ ሕዝብ የአፋር ሕዝብ ጋር ልክ ዛሬ እንደሰጣችሁን ፍቅር ልባችሁ ተከፍቶ ግንኙነት እንድትጀምሩ ክቡር ፕሬዚዳንት ኢሳያስ አፈወርቂ ዛሬ በነበረን ስብሰባ አየር መንገዶቻችን ስራ እንዲጀምሩ፣ ወደቦቻችን ስራ እንዲጀምሩ፣ ህዝቦቻችን እንዲቀያየሩ፣ ኤምባሲዎቻችን እንዲከፈቱ፣ እኛም ዊኬንድ እየመጣን በሁለተኛ ሀገራችን አስመራ ከቤተሰቦቻችን ጋር እንድንዝናና፣ ኤርትራውያን እዛ መጥተው ቤተሰቦቻቸው እንዲጠይቁ፣ የቀረውን ትናንሽ አጀንዳ በፍቅር ግንቡን አፍርሰን ድልድይ እየሰራን እንደምንጨርሰው ተስማምተናል። ኢትዮጵያውያን ኢትዮጵያውያን ኤርትራውያን እንኳን ደስ አላችሁ። በኤርትራና በኢትዮጵያ መካከል ድንበር የለም። ምክንያቱም በፍቅር ድልድይ ድንበሩ ፈርሷል። ይህንን ሰበብ አድርገን የምንጣላ ሳይሆን በፍቅር ድልድይ በጋራ የምንለማ የምናድግ አንዳችን ሌላችን የምንጠብቅ የምንከባበር የምንዋደድ ህዝቦች መሆናችንን ዳግም ላረጋግጥላችሁ እፈልጋለሁ። መላ ኢትዮጵያ ህዝብ ሰላምታ ፍቅር ልኮላችኋል። እንኳን ደስ አላችሁ። ቀሪው ዘመን የሰላም የልማት የፍቅር እንደሚሆን ሙሉ እምነት አለኝ። አመሰግናለሁ። ይህ የጠቅላይ ሚኒስትሩ ጉብኝት ዓለም አቀፋዊ የዜና ሽፋን ያገኘ ነበር። ቢቢሲ፣ ዘ ኒውዮርክ ታይምስ እና የእንግሊዝ ዘጋርዲያን የሚጠቀሱ ናቸው። በተለይም የእንግሊዙ ዘጋርዲያን አጻጻፉ ለየት ያለ ነበረ፣ በከፍተኛ አድናቆት የተሞላ። ዘጋርዲያን ዘ ኒው ፕራይም ሚኒስትር ሃዝ ኤሌክትሪፋይድ ካንትሪ ዊዝ ሂዝ ኢንፎርማል ስታይል ካሪዝማ ኤንድ ኤነርጂ የሚል ርዕስ ነው የሰጠው ለዘገባ። አዲሱ ጠቅላይ ሚኒስትር ነፃ በሆነ አሰራራቸው፣ አይነ ግቡነታቸውና ሰራተኛነታቸው ሀገሪቱን ከዳር እስከ ዳር አነቃንቀዋታል ወይም ነክተዋታል እንደማለት ነው። አብይ ያስተዋወቋቸው ለውጦች የሀገሪቱን የእስከዛሬ ፖለቲካ በአፍጢሙ የደፋ ነው ብለዋል። አህመድ አለ ዘጋርዲያን እንደ ፈረንጅ አጠራር የቤተሰባቸውን ስም በመጠቀም አህመድ የኢትዮጵያ ጠቅላይ ሚኒስትር በግዙፍ ደረጃ ስትራቴጂካዊ አበይት የሆነችው የሀገራቸው የአፍሪካዊቷን ኢትዮጵያን ፖለቲካ በስር ነቀል የለውጥ እርምጃዎቻቸው በአፍጢሙ የገለበጡት ነው የቀደመውን ብለዋል። በግልጽ እንደሚታየው አድማጮች፣ አብይ ምድርና ሰማይን ያስተሳሰረ የፍቅር እሳቤና አቅምን በሚገርም ሁኔታ የመንግስታቸው ይፋ ፖሊሲ ያደረጉት ይመስላል። በዛሬው የአስመራ ጉብኝታቸው እንደ ፊደል ካስትሮ ሁሉ ኤርትራን በነጻነት ውጊያና ከነጻነት በኋላ አዋጊዋና መሪዋ የሆኑት ለወትሮ ኮስተር ያሉት የ72 ዓመቱ አቶ ኢሳያስ አፈወርቂ በሰፊ ፈገግታ ተደስተውና ተሞልተው ጠቅላይ ሚኒስትር ዶክተር አብይ በተደጋጋሚ ሲያቅፏቸው በአደባባይ ተስተውሏል። ወደ ዘጋርዲያን ዘገባ ስንመለስ አህመድ ስልጣን ከያዘበት ማግስት መጋቢት ወር መጨረሻ ጀምሮ ከኔልሰን ማንዴላ፣ ከጀስቲን ትሮዶዋ፣ ከባራክ ኦባማ እና ሚካኤል ጎርባቾቭ ጋር በሰፊው እያነጻጸሯቸው ነው ብለዋል። ኔልሰን ማንዴላ የአርመኔዎችን የጥቂት ነጮች አገዛዝ አፓርታይድን አክስመው ብዙሃኑን ለስልጣን ባለቤትነት ሲያበቁ ዘረኞቹንም በይቅርታና በእርቅ እንደ ሕዝብ ሆነው በሰላም እንዲቀጥሉ መሰረት የጣሉ ሰብአዊ አይፌል ታወር ናቸው።
ጀስቲን ትሮዷ የካናዳ ጠቅላይ ሚኒስትር ናቸው። ጎልማሳ ናቸው። የህይወት ታሪካቸውን ማንበብ ያስፈልጋል። ሚካኤል ጎርባቾቭ እግዚአብሔርን የካደ ማጭድና ዶማ ያመለከ የገረረ ርዕዮተ ዓለማዊነትና ሙስና ትርጉሙን ያሳጣውን ኮሚኒዝምን ነጻ ለማውጣት ሰዎች ዜጎች ሀሳባቸውን በነጻ እንዲገልጹና የገረረው ኮሚኒስታዊ ጭቆና አፍርሰው እንደገና እንዲገነባ ያደረጉት ቅዱስ ጥረት በጠጭነታቸው በሚታወቁት የራሽያ ፌዴሬሽን ፕሬዚደንት ቦሪስ የልሲን እና በዩክሬንና ቤላሩስ ሪፐብሊክ ፕሬዚደንቶች ራስ ወዳድ ግዴለሽ ስራ ሶቪየት ህብረት እጃቸው ላይ የፈረሰችባቸው አስኮናኝ መሪ ናቸው። ባራክ ኦባማ ከጥቁርም ከነጭም ደም የቀላቀሉ በእስልምና በክርስትናና በዓለማዊነት አስተምሮ የተኮተኮቱና ያደጉ ህብረ ብሔር የሆኑ ሰው ናቸው። አዋዜ ዶክተር አብይ አህመድን ቀድሞ ከኦባማ ጋር ያናጸራቸው ምክንያት ወዲህ ኦሮሞ፣ ወዲያ አማራ፣ ወዲህ ሙስሊም፣ ወዲያ ክርስቲያን፣ በዚህ በኩል አማርኛ፣ በዚያ በኩል አፋን ኦሮሞ፣ እንደገና በዚህ በኩል ትግርኛ አቀላጥፎ የሚናገሩ ህብረ ብሔር ናቸው። የዛን ያህል እንደ አዋዜነት የኢትዮጵያን የሳይበር ኤጀንሲ ያቀኑ ቴክኖሎጂስትም ናቸው። አብይ ፑቲንም ናቸው። ወደ ጋርዲያን ዘገባ ስንመለስ እንዲላል የ42 ዓመቱ አህመድ እስካሁን ድረስ እስከዛሬ አይነክና አወዛጋቢ የነበሩ ቁልፍ ሰዎችን ከስልጣን አስወግዷል ይላል። ካቢኔውን በውዟል። ከዚህ ቀደም ከኢትዮጵያ ጋር ደመኛ ከነበሩ ጎረቤቶች ጋር ሁሉ መልካም ግንኙነት ኮትኩቷል። በድረገጾችና ሚዲያዎች ላይ ተጥሎ የነበረውን እገዳ አንስቷል። በሺዎች የሚቆጠሩ የፖለቲካ እስረኞችን የወህኒ በር ከፍቶ ውጡ ብለዋል። ግዙፍ የሀገሪቱን ኩባንያዎች በከፊል ወይም ሙሉ በሙሉ ወደ ግል እንዲዞሩ የሚያስችል መንገድ ቀይሰዋል። በሀገሪቱ ውስጥ ተንሰራፍቶ የነበረው ሁከትም ጋብ እንዲል አድርጓል። በቀረበውም ተደጋጋሚ የማሰቃየት ክስ የቀረበበትን የወህኒ ቤት ኃላፊ አዲዮስ ብሎታል። አሸባሪ ተብለው በፓርላማ የተፈረጁ የተቃዋሚ ፖለቲካ ፓርቲዎችን ነጻ አውጥቷቸዋል። የቀድሞ ወታደር አህመድ ለረጅም ጊዜ ያስቆጠረውን የአፍሪካ ግጭት ለመቋጨት ዛሬ እንሆ ከኤርትራ ፕሬዝደንት አቶ ኢሳያስ አፈወርቂ ጋር ተገናኝቶ እየተወያየ ነው። ሁለቱ ሰዎች አለ ዘ ጋርዲያን ከጥቂት ወራት በፊት ከቶም ሊሆን ይችላል ተብሎ በማይታሰብ ሁኔታ ተቃቀፉ፣ ከትከት ብለው ሳቁ ብለዋል። ማጋነን ባትፈልግም አሉ አህመድ ሶሊማን በለንደን ካታም ሃውስ የምስራቅ አፍሪካ ኤክስፐርት ለጋርዲያን። ማጋነን ባትፈልግም ሁሉም ነገር በበላዮች የተቆነነ በሚፈቀድበት አዝጋሚና በቁጥጥር ስር የሆነ ስርዓት ውስጥ ወጥተው እነዚህን ለውጦች ማየት ከዚህ ቀደም ሆኖ የሚያውቅ አይደለም ብለዋል። ሲቀጥሉም የአብይ ስራው አሁን ያለበት ተልእኮ ግዙፍ ዝርያ ባላት ሀገር የሁሉንም ቡድኖች ምኞች ማርካት ነው። ይሄ ሊሆን የሚችል አይደለም። አብይ ግን በደስታ ሊያደርገው እየጣረ ነው ብለዋል። ይህ አዋዜ ነው።